Hello, hello, hello. Would you scholars channel bitsabuchina tamalkatuch? Andaman nachu. Dahana nachu. Ullu amanu. Akziyadar muskan anidanan. Digamela chuallu. Mukan basalam. Wudazi wudaz scholar channel. Matachu. ራቻሉን ዛሬ ምርጥ ቶፒክ ምርጥ ቪዲዮ ይዤላችሁ መጥቻለሁኝና ከመጀመሪያ እስከ መጨረሻ በጥሞና እንደምትከታተሉ ባለሙሉ ተስፋ ነኝ። እንግዲህ ቪዲዮ ለመቻችሁ ከሆነ ሼር ላይክ ሼር ሰብስክራይብ በማድረግ ድጋፋችሁን አሳዩን እላችኋለሁ። Let's go to the topic research protocol. Wait a moment. Yeah, remember protocol panel. It was signed by the way, but especially for students. Let them arrange a research protocol was signed, especially let them arrange the marriage. Let them arrange the marriage. But I'm signed that is the whole name. ብትከታተሉን አሪፍ ነው ብዬ አስባለሁ። ቢኮዝ እኔም ሌክቸረር ነኝ። የቱ ፓርት እንደምጠይቀው አውቃለሁ እንደማይጠይቀው አውቃለሁ። ልጅ ስለማይ እኔ የሚያወራችሁ ነገር ይጠቅማችኋል ብዬ አስባለሁ። እና ፎሎ አድርጉኝ ማለት አዳምጡኝ። እኔ ማለት የፈለግኩኝ ነገር እየተረዳዳን ብንል ጥሩ ነው። ሀሳብ ኮመንት ካለ ደግሞ ከስር የኔ ምደግም ችግር ያለበት ቦታ ካለ ወይ ምደግም ኤሪያ ካለ በኮመንት መልክ ማስቀመጥ ትችላላችሁ ከስር ኮመንት ቦክስ ላይ። እና አይ ሆፕ ዩ ዊል ቢ ቤኔፊትድ ፍሮም ዲስ ቪዲዮ ቢኮዝ እኔ የሚያወራው ነገር ሞር ሌላ ሰው ለሳችሁ የሚጠይቁ ጥያቄ ስለሚኖር እዚህ ውስጥ በተለይ ተማራቂ ተማሪዎች ይጠቅማቸዋል ብዬ አስባለሁ። ስፔሻሊ የእኛ ተማሪዎች ይህን ቪዲዮ በደንብ አንደርስታንድ ብታደርጉ ጥሩ ነው። እና ቀጥታ ወደ ቶፒኩ እንግባ። እንግዲህ ሪሰርች ፕሮቶኮል ወይም ደግሞ የጥናት የምርምር ፕሮቶኮል የምንለው ምን ማለት ነው? ባይ ዘ ወይ አትሸወሩ። የትኛውም ታይትል የትኛውም ኮርስ ትወስዱ መጀመሪያ ላይ ከዲፊኒሽን ጀምሮ ትርጉሙ ምንድን ነው የትኛውም ነገር ቢኮዝ ሲምፕሊፋይ ያደርግላችኋል ቀጣይ ያለውን ፓርት ኢዚሊ አንደርስታንድ ማድረግ ስለምትችሉ ሪሰርች ፕሮቶኮል ምንድን ነው ትርጉሙ ማወቅ መቻል አለባቸው መጀመሪያ። ሶ ከዲፊኒሽኑ ከምንንቁ ስንነሳ ሪሰርች ፕሮቶኮል ማለት ኢትስ ኤ ጋይድላይን ኢትስ ፕሪንሲፕልስ ሩልስ ዳት ሪሰርቸርስ አክሮስ ፓስ ሩ ሃይል ኮንዳክት ሪሰርች ማለት ነው። አንድ ተመራማሪ ሪሰርችን ወይም ምርምሩን ጥናቱን ሲሰራ ውስጥ የሚያልፍባቸውን ነገሮች ማለት ነው። ጥናት ወይም ደግሞ ጽሑፍ ውስጥ የሚካተቱ ነገሮች ማለት ነው። ፕሪንስፕሎች ማለት ነው። ህጎች ሩልስ ማለት ነው። ጋይድላይንስ ማለት ነው። እነዚህ እነማን ናቸው? አንድ ጽሑፍ ወይም ደግሞ ምርምር ወይ ደግሞ ጥናት ውስጥ የሚካተቱ የጽሑፍ አይነቶች ወይም ደግሞ ኮምፖነንቶች እነማን ናቸው? እነሱን እንግዲህ ሞር ፎከስ የሚያደርገው ታይትል ሪሰርች ፕሮቶኮል። ባይ ዘ ዌይ ሪሰርች ፕሮቶኮል ፍሮም ዩኒቨርሲቲ ቱ ዩኒቨርሲቲ ቫሪት ያደርጋል፣ ይለያያል። ግን እኔ እዚህ ጋር ያመጣሁት ኮመንሊ ብዙ ዩኒቨርሲቲዎች የሚጠቀሙበት ኢቨን ከሀገር ወደ ሀገር ይለያያል። ግን ኢትዮጵያ ውስጥ ኮመንሊ ፈርስት ጀኔሬሽን ዩኒቨርሲቲዎች የሚጠቀሙት ነገር ነው ይዤላቸው የመጣሁት እዚች ጋር እና ኮመንሊ የምንጠቀምባቸውን ፕሮቶኮሎችን ነው እዚህ ጋር ያመጣሁት እና አይ ሆፕ ይጠቅማቸዋል ብዬ አስባለሁ። እና ዋር ኮምፖነንትስ ዋር አሮዝ ሪሰርች ፕሮቶኮል ኮምፖነንትስ አንደኛ ምንድን ነው? ታይትል ነው። አንድ ተመራማሪ ወይ ደግሞ ጥናት የሚሰራ ሰው ሊኖረው የሚገባው ዋናና በጣም ጠቃሚ ነገር ምንድን ነው? ታይትል ነው። ታይትል ሪሰርች ታይትል ነው። በጣም ወሳኝ ነገር ነው። Even your part of evaluation. But the most important thing is that the people who are
ጽሑፍ ሲያቀርቡ የሚገመገሙበት አንዱ ማነው? ታይትል ነው። ምርጥ ታይትል ከሆነ በቃ ምንም ወደኋላ የለም፣ አሪፍ እንትን ያገኛል ማለት ነው። እና ታይትል ሊኖረው ይገባል። የታይትል አጻጻፍ እንዴት ነው? ስማርት ነው? እዚት ስፔሲፊክ ሚጀረብላት ትሪትብል ሪሌብል ታይም ባውንድ ምናምን የምለውን ነገር አክቹዋሊ በሌላ ሴሽን እናያለን። ግን ታይትል ወሳኝ ነው። ከየት ነው የሚያመጣው ታይትል? እስካን ሲደረግ እንዲ ዊል ሲ ኢንናናስ ሴሽን። ግን ለዛሬ ምንድን ነው ታይትል ዋን ፓርት ኦፍ ዩ ሪሰርች ፕሮቶኮል። ስለዚህ ስለ ታይትል በደንብ ምን ማድረግ አለ ኮንሲደር፣ ሃይ ኮንሲደሬሽን ያስፈልጋል። ወሳኝ ነው ታይትል። ሶ ታይትል ሪሰርች ዩዘር ታይትል ኢስ ነቲንግ። ግን ታይትል ከሌለ ሪሰርች አለ ወይ ደግሞ ሪሰርች ተሰርቷል ማለት አንችልም። ቀጥሎ ያለው ደግሞ አፕሩቫል ዲክላሬሽን ይባላል። ይህ አፕሩቫል ዲክላሬሽን ከስሙ እንደምንረዳው አፕሩቭ የምንደረግበት ቦታ ነው። የእኛ ስራ የምንጸድቅበት ቦታ ማለት ነው። ማነው የሚያጸድቀው እኛ ስራ? የእኛ ማህበር፣ እኛ አድቫይዘር ማለት ነው። በምን ያጸድቃል? በፍርማ በፍርማ ይጸድቅልናል ማለት ነው። አፕሩቫል ዲክላሬሽን ይባላል። እኛ አድቫይዘር ወይ ደግሞ ማህበር ካላጸደቀልን ምንድን ነው ለዲፌንስ አንቀርብም። ለዲፌንስ ካልቀረብ ደግሞ ለግራጁዌሽን አንቀርብም። ምን እንደማለት ነው። አፕሩቫል ዲክላሬሽን ወሳኝ ነው። የፍርማ ቦታ ነው። ዳዝረርቲንግ ኢዝ አባውት አክኖሎጅመንት። አክኖሎጅመንት ማለት ምን ማለት ነው? የምስጋና ቦታ። መመስገን ያለባቸው ሰዎች መመስገን አለበት። ፓርቲሲፓቶሪ ባዲስ፣ በእኛ ጥናት ውስጥ የተሳተፉ ሰዎች፣ ኢንስቲትዩሽኖች፣ ፈንዲንግ ኤጀንሲ ካሉ የግድ ምን መደረግ አለባቸው? መመስገን መቻል አለባቸው። ብዙ ጊዜ ኮመን የማይረሱ የሚመሰገኑ አካላቶች ላይክ ዩኒቨርሲቲስ፣ ዩአር ኢን ዩር አድቫይዘርስ your colleagues and your study subjects የምንላቸው ሰዎች ፓርቲሲፓንቶች ምን መድረግ አለባቸው? መመስገን መቻል አለባቸው። ግዴታ ነው። አክናሎጅ እንዳትሸወሩ። ብዙ ጊዜ ምንድን ነው ስቴዲ ሳብጀክት ይረሳል። ስቴዲ ሳብጀክት። ስለዚህ እሱንም ሳትጠቅሱ ማለፍ የለባቸው። ኢቨን እኔ ትጠይቃለሁ ስቴዲ ፓርቲሲፓንት ሳልጠቅስ አልፌ ዩኒቨርሲቲ ለዩኒቨርሲቲ አውረው ከዛ ጓደኞች ምናምን አድቫይዘሮችን በት አይ ፎርጌት ስቲዲ ሳብጀክትስ ፓርቲሲፓንትስ ስቲዲ ሳብጀክትን ረስቼ እነዚህ ብቻ ነው የጠቀሱ። ግን ስቲዲ ፓርቲሲፓንት ኦር ስቲዲ ሳብጀክት መረሳት የለበትም። እንዳትበሉ። ዲ አዘር ቲንግ ኢዝ ቴብል ኦፍ ኮንተንትስ። ቴብል ኦፍ ኮንተንት እንግዲህ ቴብል ኦፍ ኮንቴንት ምንድን ነው? ቴብል ዊዝ ኮንቴንትስ። ኦኬ አክቹዋሊ ሂር ቴብል ኢዝ አውቶማቲክ ቴብል ኮመን የምንጠቀመው አውቶማቲክ ቴብል ነው። እና ይሄ የራሱ የሆነ ሴሽን ይኖረዋል፣ እናያለን ለወደፊት። ቴብል ኦፍ ኮንቴንት ማለት ሙሉ ዶኩመንቱን በአንድ ቴብል ውስጥ ከነምኑ ከነገጻቸው ከነፔጃቸው መግለጽ እንደማለት ነው ቴብል ኦፍ ኮንቴንት። እሱም መቅረት የለም። እሱ ከሌለ ምንድነው ኳስችን ይደረግበታል፣ ማረካችሁ ይቀንስባቸዋል ማለት ነው። ስለዚህ ዶንት ፎርጌት ታብል ኦፍ ኮንተንት፣ ሊስት ኦፍ ቴብልስ፣ ሊስት ኦፍ ፊገርስ። ብዙ ጊዜ የጽሁፋችን ወይ ደግሞ የጥናታችን ኦር የምርምራችን ውጤት መገለጸው ብዙ ጊዜ አይ ሆፕ ዩ ዊል ጎይንግ ቱ ዱ ዲስክሪፕቲቭ ስቲዲ ዲዛይን። ስለዚህ ዲስክሪፕቲቭ ስቲዲ ዲዛይን ሲሰራ ውጤቱ በቴብል እና በፊገር ነው የሚገለጸው። ስለዚህ እነዚህ ቴብሎች እና ፊገሮች ፊገር ስንል ላይክ ቻርት፣ ባር ቻርት፣ ስቶፕ ፓቻርት ኮማን ላይ ባር ቻርት እና ፓቻርት ኮማን ፎር ዲስክሪፕቲቭ ስቲዲ ዲዛይን። እነዚህ ስንጠቀም ሊስቱ የግድ ምንድነው ወደ መጀመሪያ ፔጅ አካባቢ መምጣት አለበት። አንዳንድ ቦታዎች ላይ አስገቡም። አንዳንድ ዩኒቨርሲቲ ሊስት ኦፍ ቴብልስ እና ሊስት ኦፍ ፊገርስ ሲል ኦኬ፣ አንዳንድ ቦታ ላይ ኮመን ይታያል። ስለዚህ ዱ ፎር ቱ ሃፍ ሊስት ኦፍ ቴብልስ እና ሊስት ኦፍ ፊገርስ ፓርት ኦፍ ዩር ማዘር ዶክመንት። ዲ አዘር ቲንግ ኢዝ አብሪቬሽን ኤንድ አክሮኒምስ። ይህ ምሕጽረ ቃል ይባላል በአማርኛ ምሕጽረ ቃል፣ ምሕጽረ ቃል። ይህ ምሕጽረ ቃል ወይ ደግሞ አብሪቬሽን እና አክሮኒም የምንለው ወሳኝ ነው።
because our researchers not only our advisors not only our advisors another readers አሁን ብዙ ጊዜ አድቫይዘራችን ሪሌቲቭሊ ከኛ ቀጥሎ ስለኛ ሪሰርች ያውቃል። ነገር ግን ኤክስተርናል ዲፌንስ ኢንተርናል ዲፌንስ ምናምን የሚባሉ ነገሮች አሉ። ከሌላ ቦታ ለኢቫሉዌሽን የሚመጡ ብቻቶች አሉ። አክቹዋሊ ማስተርስ ላይ ነው ኢንተርናል እና ኤክስተርናል ኢቫሉዌሽን ባሉ። ኢቨን በዲግሪ ደረጃም ቢሆን አድቫይዘራችሁ ኢቫሉዌሽን ያመጣል ብዙ ጊዜ። ሌላ አድቫይዘር ነው ክሮስ ማች ተደርጎ እኔ ሌሎች ጋር ሄዳለሁ እኔ ተማሪዎች ጋር ደግሞ መጣው ሌላ አድቫይዘር ሲሆን he is not very familiar with what you are writing ስለዚህ አብሪቬዥኑ ነው የሚያየው ሰው እድቀጣ አይደለም አብሪቬዥን ከሌለ አይረዳም ጽሑፋችሁን አይረዳም ስለዚህ ለአንባቢው ለማስረዳት ያህል የግድ አብሪቬዥን ምንድን መተንተን አለበት። ንጽረ ቃሉ ተተንትኖ ምንድን ነው መጻፍ መቻል አለበት። and acronyms actually they are the same thing አብሪቬዥን ማለት አሁን ለምሳሌ WHO እና UNICEF ይላል WHO WHO is abbreviations for the wrong ንጽረ ቃል acronyms ማለት ግን abbreviation ነው እንደ አንድ ቃል ስለነበብ for example UNICEF UNICEF ብለን እናነበብ UNICEF ብለን እናነበብ actually they are what abbreviation ስለዚህ እነዚህ ነገሮች ቀድመን ምንድነው መግለጽ መተንተን መቻል አለብን then easily reader ወይ ደግሞ እኛን የሚገመግመን ሰው examiner-አችን ምንድነው በቀላሉ እኛ ማጥናት የፈለግነው እኛ ማጥናት የፈለግነው ነገር understand ያደርጋል ማለት ነው አለበለዚያ disqualify አድርጎ ሊወጣ ይችላል ስለዚህ take care Summary means the summarization of the whole document with 350 words on it. So, it's more than 350 words. Summary means the summary. The whole document or summary means the name is and then the introduction. Magibia atarra baale marco nzabaale kasa objectives or አላማ ተብሎ ምጻፍ ኦብጀክቲቭ ጀነራል ኦብጀክቲቭ ይጻፋል ከተሎ ሜቶዶሎጂስ ኦር ሜትርስ ሾርት አንድ ፕሪሳይስ በሆነ መልክ ሜትርስ ኦር ቴክኒክስ ኦፍ ዘ ስተዲ ይጻፋል ከተሎ ሪዛልት ኦፍ ዘ ስተዲ ከተሎ ዲስከሽን ከተሎ ሪኮመንዴሽን ኮንክሉዥን ኤንድ ኪወርድስ እነዚህ ግን ምንድነው መግባት አለበት እዚህ ሰማሪ ውስጥ ከረገበው ግሬዳችን 0.5 ቢሆን እየቀነሰ ነው የሚሄደው ማለት ነው So does it don't miss your grade. The other thing is introduction. Introduction ማለት በአማርኛ መግቢያ ነው ማለት ነው። መግቢያ ውስጥ ስለ ጥናታችን የሚገቡ ነገሮች ምን ናቸው? መጀመሪያ ታይትል መርጠናል። በዛ ታይትል ዙሪያ ምን እንጽፋለን? መግቢያ introduction እንጽፋለን። Introduction ምንድን ነው? ማካተተው ላይ background statement of the problem significance of the study እንደዚህ commonly sourced pointዎች ነው እና introduction background the over the general view of the problems starting from the definition we are looking at definition was sign your dependent variable define መድረክ መቻል እኛ ማጥናት የፈለግነው ችግር explained መድረክ አለበት explain ማድረግ መቻል አለበት define ማድረግ መቻል አለበት ዘን ቀጥሎ ከዓለም አቀፍ እስከ ሀገር አቀፍ ያለው ነገር ትሬንዱ የዲዚዙ ስርጭት prevalence እንዴት ነው ማን ነው ያጠቃው ይሄ በሽታ ወይ ይሄ ችግር define አረጋለ በደንብ prevalence ዘረዝረዋል ፋክተሮች ለዚህ ነገር አሁን ለምሳሌ ኤምሲ ላይ ቀድሞ ወልድ ከተተላል ማጥራት ብንፈልግ ለዚህ ነገር ፋክተር ምንድን ነው ዲስከስ ማረክ ስለ ችግሩ በደንብ ቦልድ ማረክ ኤምሲ ወይ ደግሞ የቀድሞ ወልድ ከተተል ባይኖራቸው ምንድን ነው የጤና ችግር የሚቀጥማቸው የጤና ችግር ምንድን ነው What is the severity of the problem?
ለግኒቲቱ ምን ያህል የበሽታው ደግሞ የችግሩ አስፈርነቱ ምን ያህል ምን ያህል አስፈሪ ነው ያለ ለምን ቢኮዝ ለምንድን ነው በጣም ተፈልግ ቢኮዝ በሽታ ችግሩ አስፈሪ ነው እኔ ስላመንኩ ነው ስለዚህ አስፈርነቱ ምንድን ነው ቦልድ ማድረግ አለብን ጀስት ቦልድ ቦልድ ማድረግ አለብን ቡስት ማድረግ አለብን ደበቅበቅ ማድመቅ አለብን ጀስት ዲኮሬሽን ማድመቅ ቦልድ ተደርጎ ማንኛውም አንባቢ ማንኛውም ኤግዛማይነር አድቫይዘር መጥቶ ሲያነብ ቀጥታ ምንድነው ቦልድ ቦልድ ማለት ባይዘው ያው ዩ ኖ ቦልድ ለየት ብሎ የሚታይ ነገር ማለት ነው ቦልድ ተደርጎ ያ ፕሮብለሙ ሲታይ ያምናል ማለት ነው ባይዘው ኢንትሮዳክሽን ኢስ ማሳመኛ ማሳመኛ ፓርት ነው አድቫይዘራችን ኤግዛማይነራችን የምናሳምንበት ቦታ ነው ዩ ቦልድ ዘ ፕሮብለም ዩ ሲግኒፋይ You focus, you boost here your problem to the readers, to the audience, okay? But I'm not going to be able to do this. Really, there is a problem. I'm not going to be able to do this. ያለው ሚትርስ ይባላል ሚትርስ ሚትርስ ማለት ምን ማለት ነው ግልጽ ነው ከሰሙ ባይዘው ስም እኮ ወሳኝ ነው ባይዘው ስም ብሎ አይሰጥም ያ እንግዲህ ስለ ስም ብዙም ማውራት አልፈልግም ግን ስም አይተኛውም ነገር በተለይ ህክምና ላይ ሲታነቡ ከስም የሆነ ነገር ነው የምታገኙት ሚትርስ ማለት ነው በቃ ቴክኒክስ ምንጠቀምባቸው ቴክኒኮች ምንድን ናቸው ይነግረናል ከስሙ እንረዳለን ማለት ነው እና ምን አይነት ቴክኒኮች ናቸው ይህን ጥናት ለማጥናት ምንጠቀምባቸው ቴክኒኮች ምን ናቸው እነማን ናቸው እንደማለት ነው ቴክኒኮች እንግዲህ አንድ ተመራማሪ ጸሐፊ ጥናቱን ለማጥናት ውስጥ የሚያርፍባቸው ምንጠቀምባቸው ቴክኒኮች አሉ ለምሳሌ ከስቴዲ ዲዛይን እነሳ አክቹዋሊ ቤትረስ ኢንክሉድ ማድረጉ ስቴዲ ኤሪያ እንደ ፔሪድ አብቶ ኢቲካል ኮንሲደሬሽን ስለሆነ ግን ሞር ስቴዲ ዲዛይን ምንድን ነው ዋት ታይፕ ኦፍ ስቴዲ ዲዛይን ነው አማይ ጎይንግ ቱ ዩዝ ጀስት ወዘር ኢትስ ክሮስ ሴክሽናል ስቴዲ ዲዛይን ኢዝ ኢት ኬስ ኮንትሮል ኢዝ ኢት ኮር ስቴዲ ዲዛይን ኢዝ ኢት ኤክስፐሪመንታል ስቴዲ ዲዛይን እሱ ምንድን ነው በዚህ ፓርት ውስጥ የምታውቁ እና ከማን ነው ዳታ ኮሌክት ማለት ዋትስ ዘ ማይ ፖፑሌሽን አር ዴ ፕሬግነንት ውመን ነፍስ ጡር ናቸው ወይስ ልጆች አዋቂ ሽማግሌዎች ናቸው ወይስ እንዴት ነው ማን ነው ከማን ነው ዳታ ኮሌክሽን ኦር ዳታ የምሰበስበው መረጃ የምሰበስበው ከማን ነው ከስንት ሰው ነው የሚሰበስበው ሳምፕል ሳይዝ ምን ነው እንዴት ነው የሚሰበስበው ሳምፕሊንግ ፕሮሲጀር ምን ነው ዳታ ኮሌክሽን ዳታ ኳሊቲ የሚባለው አለ ይሄ ዳታ ኳሊቲ ለመጠበቅ ምን ማድረግ አለብን ፕሪቴስት ፓይለት ስቴዲ ምናምን የሚባሉ ነገሮች አሉ ኮሽነሮችን መተርጎም እንድ ሶ ኮልድ እነዚህ ምንድን ነው ፓርት ኦፍ ሜትርስ ናቸው ዳታ አናሊሲስ ምን አይነት ሞዴል ነው መጠቀም መቻል አለብን እነዚህ ነገሮች ቀድመን ነው ማወቅ መቻል አለብን ፕሮፖዛል ስንጽፍ ነው እነዚህ ነገሮች ቀድመን ማለት መቻል አለብን ቢኮዝ በኋላ ወደ ሪዛልት ገብተን ስለምንቸገር ነው ማለት ነው ቀድመን እንለያቸዋለን ስለዚህ ሚትርስ ወሳኝ ነገር ነው ሚትሩ በጣም ኢዚ ከሆነ ባይ ዘ ወይ ብዙ ጊዜ ኢቫሉዌሽን ላይ ማለት ነው ሚትርስ ከፍተኛ ፓርት ነው የሚይዘው ከፍተኛ ከሁሉም ከፍተኛ የሚይዘው ሚትርስ ነው ሚትርስ በጣም ከፍተኛ ከሁሉም የራሱ የሆነ ወይ ኦፍ ኢቫሉዌሽን አላችሁ ነገር ግን ሜትርስ በጣም ከፍተኛ ውጤት አለ ከፍተኛ ቢኮዝ ማንኛውም አድቫይዘር መጥቶ ሜትሮሎጂ ክሪቲሳይዝ ማድረግ ይችላል ቢኮዝ ኢት ኢዝ ኢዚ ጀስት ቱ ክሪቲሳይዝ ኢቨን ዞ ዘ ታይትል ኢዝ ኒው ፎር ኢች ኤግዛማይነርስ ሜትርስን ክሪቲሳይዝ ማድረግ በጣም ቀላል ማንኛውም ሰው መጥቶ ሜትርስ ለምን እንዲሆነ ማለት ይችላል ኢዚ ነው ብዙ ማይከብድ ሜትርስ መለየት እና ብዙ ማርክ ነው የሚይዘው ስለዚህ እዚች ጋር ምንድነው ጠበቅ ማድረግ ነው ተማሪዎች የሰማችሁኝ ነው ቀጥሎ ሪዛልት ነው
ሪዛልት ሪዛልት ማለት የምርምራችን ውጤት ማለት ነው። እንግዲህ ፕሮፖዛል ታይትል መረጥ ኮመንት አስደረግን ሪቫይዝ አረግን ምናምን ፕሮፖዛል ተጻፈ ኮሽነሪ ዳታ ኮሌክት ተደረገ ወደ ኮምፒውተር ገባ አናላይዝ ተደረገ ከዛ አናላይዝ ከተደረገ በኋላ አውትፑቱ ምን ይደረጋል ይጻፋል ሳቲስ ሪዛልት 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 አወር ኦሪጂናል ወርክ ማለት ነው ሪዛልት ስለዚህ እሱም ቼክ ይደረጋል ስፔሻሊ ሪዛልት ላይ ምንድን ነው ፎከስ የምደረገው የእናንተ ኦብጀክቲቭ ሪዛልት መጀመሪያ ላይ ኦብጀክቲቭ ስንጽ ሶሪ አክቹዋሊ ኦብጀክቲቭ አልተካተተም መሰለኝ ከኢንትሮዳክሽን ቀጥሎ ኦብጀክቲቭ አለ ሶሪ ፎር ዛት ፎር ኢስ ፎር ዛት ኦብጀክቲቭ መኖር ነበረበት እና ሪዛልት ስንጽፍ ኦብጀክቲቫችን ነው ባይዘይ ቦልድ ተደርጎ ቼክ የሚደረገው መጀመሪያ ላይ ሁለት ኦብጀክቲቭ ካለኝ መጀመሪያ ላይ ሁለት ኦብጀክቲቭ ካለኝ እነዚያ ሁለቱ ኦብጀክቲቭ ምን መደረግ አለበት መጠቀስ መቻል አለባቸው ኦብጀክቲቮቹ ኦብጀክቲቮቹ መጠቀስ መቻል አለባቸው መጠቀስ መቻል አለባቸው መጠቀስ መቻል አለባቸው ሪዛልት ውስጥ ነው ኦብጀክቲቭ ተመለሳል ወይስ አልተመለሰም እንብሎ ሪዛልት ውስጥ ቼክ አደርጋለሁ ኤግዛማይነር ነው አትሽወሩ ሪዛልት ወሳኝ ቦታ ነው ዘን ዲስከሽን ማለት የኛን ውጤት ምን ዲስከስ ማድረግ ነው እዚች ጋር አትሽወሩ ዲስከሽን ሲባል እንደዚህ በጠረጴዛ ዙሪያ እንደምንባለው አይነት ነገር ሳይሆን ወይ ደግሞ አንድ ለአምስት እንደምንባለው አይነት ነገር ሳይሆን ዲስከሽን ማለት የኛን የጽሁፍ ውጤታችን ከሌላ ከተመሳሳይ ርዕስ ጋር በተለያየ ቦታ እና በተለያየ ዓመተ ምህረት የተሰሩ ጥናቶች ጋራ ማወዳደር ማነጻጸር እንደማለት comparing and contrasting of our study finding with different study findings on science especially when we discuss matter still we are going to discuss the objectives and the objective achieve ለምሳሌ prevalence እናጠና ከሆነ እኛ እዚህ ጋር ያገኘነው ለምሳሌ for instance in case of ቅድመ ወሊድ ክትትል prevalence እናጠና የኛ እዚህ ጋር በእኛ ጥናት የተገኘውና ከሌላኛው ጥናት ጋር የተገኘው ስናወዳድር የተገኘው which is higher and which is lower in mode ምንድን ነው digest compare and contrast በጽሁፍ መልክ መግለጽ መቻል አለበት that are thing associated factor significant የሆኑ variables እሱን analysis ውስጥ ነው የምናገኘው data analysis ውስጥ ፒቫላቸው ከ0.05 የሆኑ variables significant variable ይባላሉ ስለዚህ እነዚህ ነገሮች significant ናቸው ወሳኝ ናቸው ለጥናቱ ማለት ነው ምን መደረግ አለባቸው ፒቫላቸው ከ0.05 የሆኑ variables discuss መደረግ መቻል አለባቸው If your study design is cross-section study, by using gauss ratio, you cannot discuss ማድረግ ይቻላል ማለት ነው። እና ይሄ ወሳኝ ነው ማለት ነው discussion. በጣም እሱም part of your evaluation ነው። The other thing is strengths and limitations of the study. እዚህ ጋር የጥናታችን ጥሩ ጎንና ደካማ ጎን ነው explain መደረግ አለበት ይጠይቃል ይሄ ዲፍረንስ ላይ ማለት ነው ኮንክሉዥን ማለት ይሄ ምንድነው ኮንክሉድ እናደርጋለን ማን ነው ኮንክሉድ እናደርገው ዶንት ፎርጌት አውር ኦብጀክቲቭ ምን ይደረጋል ኮንክሉድ ይደረጋል ሁለት ኦብጀክቲቭ ካለን ሁለቱም ኮንክሉድ ማድረግ አንድ ካለን አንዱን ኮንክሉድ ዊዝን ሲንግል ስቴትመንት ኮንክሉድ ማድረግ እንችላለን ማለት በዚህ ሰማሪ ማለት መጠቃለያ ነው ይሄ መጠቃለያው ኢቨን ዞ ይመሳሰላል ነገር ግን ልዩነት አለ እዛች ጋር ብዙ ነገር ነው እዚች ጋር ግን ኦብጀክቲቭን ብቻ ነው ኮንክሉድ የምናደርገው ኮንክሉዥን ላይ ማለት ነው እና ማጠቃለያ ዲ አዘር ቲንግ ሬኮመንዴሽን ማለት ማሳሰብ ማን ነው የምታሳስበው አንተ እኛ ምን ላሳስበው responsible የሚመለከተው አካል ችግሩ ባይዘው recommendation ነው based on your result
ሪዛልታችን ላይ ወይ ደግሞ የጥናታችን ውጤት ላይ ሆነን ምንታሳስበው አካል አለ ምንታሳስበው መለከተው አካል አለ ስለዚህ እነዚህ አካላት እንደማን ናቸው እናሳስባቸው በምን በጽሁፍ for instance ኤንሲ ቀድማ ወዲት ከተተል ላይ ማጥናት ብንፈልገና ውጤት ዩኒ ውጤት ላይ ቢልደርስ ማን ነው ምናመለከተው ማንን ነው ምናሳስበው ሄልዝ ሴክተርስ አንደኛ ላይ ነው ሄልዝ ሴክተርስ ዞናል ሊሆን ይችላል ዲኤችሲ ዳይሬክተር ሊሆን ይችላል ወመንስ አን ቻለን ኦፍ ፋስ ሊሆን ይችላል እንዴ የሚመለከታቸው አካል ምንድነው ሪኮመንድ ማሳሰብ ማለት ነው because they are what action ሊወስዱ ይችላሉ intervention ሊወስዱ ይችላሉ because why you are doing research there are two types of researches action or applied research and fundamental basic research ብዙ ጊዜ ተማሪዎች ምሰሩት ምንድነው applied research ችግር ፈቺ ጥናት ማለት ነው ችግር ፈቺ ጥናት ስለዚህ እነዚህ ሰዎች ሪኮመንድ የምናደርገው ለምንድነው ይፈታሉ ይሄ ፕሮብለም ይሄ ተገኝቷል እዚህ ጋር ጋፕ ተገኝቷልና እናንተ አክሽን ወሰዱ እርምጃ ወሰዱ ይያልናቸው ነው ስለዚህ የኛ ሪሰርች ላይ ሆነ ምንድነው እርምጃ ሊወስዱ ይችላሉ መፍትሄ ሊሰጡ ይችላሉ እነዚህ ሪኮመንድ የምናደርጋቸው ስቴክሆልደሮች ማለት ነው ዘ መጣቀሻ ወይም ደግሞ ሬፈረንስ የምንለው እያንዳንዱ የሪሰርች ወይ ደግሞ የምርምር ጽሁፎች ምን አላቸው መጣቀሻ አላቸው ያለ ሪፈረንስ አንድ ምንጻፈው ነገር የለም ስፔሻሊ ኢንትሮዳክሽን እና ዲስከሽን አንድ ሊትሬቸር ሪቪውስ እነዚህ ሶስቱ ነገሮች ፉል ኦፍ አት ሪፈረንስ አንድ ስቴትመንት ሪፈረንስ አይጽፍም አንድ ስቴትመንት ሜተርስ ኢቨን ኢን ዘ ሜቶዶሎጂ አልፎ አልፎ ምንድን ነው ሪፈረንስ የሚፈልግበት ቦታ ይኖራል ማለት ነው ግን ኢንትሮዳክሽን ሊትሬቸር ሪቪው ዲስከሽን በጣም ዘራ ፉል ኦፍ ሪፈረንስስ የሆነ ስቴትመንት ስንጽ ከየት ነው ያለኝ ነው ይህ አረፍተ ነገር ከየት ነው ይመጣ ስፔሻሊ ፕሪቫለንሲ ላይ ኤንሲ ካቨሬጅ ኢን 2019 ኢዝ ዲስ 50 ነው 60 ነው ብትለኝ ከየት አመጣ ይላል አድቫይዘር ኤግዛማይነር ስለዚህ ምንድነው ሪፈረንስ ዶሚሲት ከየት አመጣ የሚለው ስለሚመልስ ማለት ነው እና ሪፈረንሳችን ስንት መሆን አለበት ብዙ ጊዜ አፕዴትድ ይሆን 5 to 10 years ነው ብዙ ጊዜ ብዙ ሰዎች የሚጠቀሙት እና 5 to 10 years ይሆን አፕዴት ቅርብ ጊዜ የቅርብ ጊዜ ቢሆን የተመረጠው ነው እና ሪፈረንስ ያስፈልጋል እያንዳንዱ ጽፎ አራት ነገር ሪፈረንስ ወሳኝ ነው ተማሪዎች then annexes ማለት የኳስቸነሪ ፓርት ማለት ነው አንዳንዴ ግን ሲቪ የሚጨምርበታል ሲቪ ብዙ ጊዜ ማስተርሶች ሲቪ ይጨምርበታል consent form ግን boldly annexes ውስጥ ማለት ነው ኳስቸነሪ ጥያቄ የሚገባበት ቦታ ነው ይሄ annexes የምንለው እና ጥያቄ እንዳዘጋጃለን ማለት ነው from different literatures የተለያየ ጽሁፎች በማዳሰስ ጥያቄዎቻችን እናዘጋጃለን ያ ጥያቄዎቻችን እዚህ ውስጥ ይገባል ማለት ነው አኔክስ ስር ነው የሚገኘው ማለት ነው ይህንን መስራት እንግዲህ ከዚህ ቪዲዮ ጠቃሚ ነገር እንዳገኛችሁ ባለሙሉ ተስፋ ነን ከተማቻችሁ እባካችሁ ክሊክ አድርጉ እስኪ ምን ላይ ደውል ምልክት ላይ እስኪ ክሊክ አድርጉ ሰብስክራይብ አድርጉ ሼር አድርጉ ላይክ አድርጉ ከኔ ጋር ስለቆያችሁ በጣም ታንኪዩ ከልቤ ነው ማመሰግናችኋለሁ በቀጣይ ቪዲዮ እስከምንገናኝ ባይ ባይ ላቭ ዩ ቱ ማች